የአጎቱ ልጅ አስገድዶ በመድፈር ያስረገዘው ተከሳሽ በ11 ዓመት እስራት ተቀጣ። ሳጅን ፈለጉ ሻሻግሬ ተከሳሹ ያስገድዶ መድፈር ጥቃቱን የፈጸመው በጉለሌ ክፍለ ከተማ ወረዳ 7 ሰሜን መዘጋጃ አካባቢ አብራቸው በመትኖረው የ13 ዓመት ታዳጊ ላይ ነው። የተከሳሽናት ካዲስ ፖሊስ ጋር በነበራቸው ቆይታ እንደተናገሩት የወንድማቸውን ልጅ ከገጠር እንደ ልጆች አድርጌ ላስተምራት በማለት ያመጧት መሆኑንና ነገር ግን ባልጠበቁት መልኩ ይህ ድርጊት ሊፈጸም መቻሉን ገልጸዋል። አክስቴ ልጅ አለች፣ አንድ ጎረቤትም ተከራያለች። ይሄ ልጅቷ ምንድን ነው? ትቆስራለች፣ በፊተኛ ጋር ትጫወታለች። አሁን እኮ አትጫወተውም፣ ገብታ ትተኛለች እኮ። አንቺ አታይም እንጂ ትተኛለች። ቀኑ ትመኝታ ማሰዋ ልምዱ አይደለም እንዴ? አሁንም ልምዱ ነው ያደረኩ። ልምዱ አይደለም እንዴ? በቃ በፍጹም አላሰብኩም። ልምዱ አይደለም እንዴ አልኳት። ከዛ አይ እኔ እንጃ አላማረኝም። አይ እንደዚህ ከሆነማ ጤና ጠባ የምትሰራለች ውሰጅና ከትምህርት ቤት ስትመጣ አንቺ ጋር ትምጣና አንተን አድርገው አስመርማሪ። አይ በቃ ልጅሽ እርጉዝ ናት። ካረገዘች ሙ ከልጅሽ ነው። ከዚሁ በርስ በራሳቸው ከዚሁ እየተደረገ ነው። መናገሩም አልቻልኩም፣ መንቀሳቀሱም አልቻልኩም። የተወሰነ ሰዓት እኔ ምንም አንድ እንደዚህ አልመታም፣ እሷም አልመታም፣ እሱም አልመታም፣ አልናገርም። በቃ በፖሊስ እንደፈለጉ ሆነ። ለፖሊስ እጅ ሰጫሉ። እሷ መጣች፣ ከዚህ ፖሊስ ጠርታ ሄደች፣ አዛዘች። የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ዘመነ ያዳነ እንደገለጹልን ወንጀሉ ስለመፈጸሙ አቤቱታ የደረሰው ፖሊስም ምርመራውን በማጣራት በአቃቢ ህግ በኩል ክስ ተመስርቶ በፌዴራል የመጀመሪያ ደረጃ አራዳ ምድብ ችሎት ጉዳዩን ተመልክቶ በተከሳሹ ላይ ውሳኔ ማስተላለፉን ገልጸዋል። 2015 እስከ 2016 ታህሳስ ወር ድረስ ነው ወንጀሉ ሲፈጸም የቆየው። ቤተሰቦቿ ተኝተው ከተኙ በኋላ ነው እንዳትናገሪ በማለት ያፈናት ድርጊቱን እንደሚፈጽም ነው ለቤተሰቦቿ የተናገረችው። በዛ መሀል የግል ተበዳይ እርግዝና ይከሰታል። ምርመራ ያው አጣርተን ሕክምና ማስረጃውን አያይዘን ለክፍሉ አቃቤ ሕግ መዝገቡን አቅርበናል። አቃቤ ሕግም ክስ መስርቶ አራዳ የመጀመሪያ ደረጃ ፍርድ ቤት አቅርበን ፍርድ ቤቱ ያው በዋለው ችሎት ላይ ተከሳሽን 11 ዓመት እንዲቀጣ ውሳኔ አስተላልፏል። ኃላፊዋ ባስተላለፉት መልእክት ከጾታዊ ጥቃት ጋር በተያያዘ ከልጆች ጋር የሚፈጠሩ ችግሮችን አስመልክቶ በግልጽ በመነጋገር ሊፈጠር የሚችለውን ጉዳት አስቀድሞ መከላከል ይኖርባቸዋል ብለዋል። ያው ህጻናቶች ጥንቃቄ ማድረግ ነው፣ ከወንድ ጋር አብረው እንዲተኙ አለማድረግ፣ ወንዶች ባሉበት ላይ አብረው ብቻቸውን እንዲሆኑ አለማድረግ። ይሄ አስከፊ እንደሆነ ደግሞ ለልጆቻችንን እየነገር ናቸው። እንደዚህ አይነት ነገር ካለ ንገሩን ብለን ለልጆቻችን አቅጣጫ እየሰጠን ብናሳድግ የሚል መልእክት ነው ያለን።